ከህፃን ልጅ ላይ ብስክሌት ሰርቆ በሞተር ሳይክል ያመለጠው በሌለበት በስራት እንዲቀጣ የተወሰነበት ግለሰብ በቁጥጥር ስር ውሎ ወደ ማረሚያ ቤት ተላከ ሳጅን ጤና ፈጠነ የወንጀል ድርጊቱ የተፈጸመው በአዲስ ከተማ ክፍለ ከተማ ወረዳ አስር ልዩ ቦታው ዊንጌት እየተባለ በሚጠራው አካባቢ ነው በአዲስ ከተማ ክፍለ ፖሊስ መምሪያ የፎይታ አካባቢ ፖሊስ ጣቢያ ወንጀል መርማሪ ሳጅን ኤልያስ ጌታውን እንደገለጹት አብይ ጥናፍ የተባለው ተከሳሽ ከህፃን ልጅ ላይ 15 ሺህ ብር የዋጋ ግምት ያለው ብስክሌት በመስረቅ በወቅቱ እያሽከረከረው በነበረው የሰሌዳ ቁጥር ኮድ 3 421 አዲስ አበባ በሆነ ሞተር ብስክሌት ከመለጠ በኋላ በፖሊስ ክትትል ተይዘው ምርመራ ተጣርተውበት ለማስቀመጥ በአቃቢ ህግ በኩል ክስ ተመስርቶበታል የፌዴራል የመጀመሪያ ፍርድ ቤት አዲስ ከተማ ምድብ ወንጀል ችሎት ተከሳሹ ወንጀሉን የፈጸመ መሆኑን በማስረጃ በማረጋገጥ በሌለበት በሁለት ዓመት ከአምስት ወር ጽኑ ስርዓት እንዲቀጣ የወሰነበት ሲሆን ግለሰቡ የዋስ መብት ተከብረውለት በቀጠሮው ቀን ሳይቀርብ ቢቀርም ፖሊስ ተከታትሎ ይዞ ለማረሚያ ቤት ማስረከቡን መርማሪው አስረድተዋል የተፈጸመውም የወንጀል አፈጻጸሙ ሞተር ህጻን ልጅ ስክሪት እየሽከረከረ እየተለማመደ እያለ ተጠርጣሪ አብይ አጥናፉ የተባለው ከግለሰቡ ሞተሩን ዋጋ ግምቱ 15 ሺ ብር የሚያወጣውን ቀምቶ ከተሰወረ በኋላ ነው በአዲስ ከተማ የመጀመሪያ ደረጃ ፍርድ ቤት በአምስተኛ ወንጀል ችሎት መዝገቡ ታይቶ ተጠርጣሪ ላይ በሌለበት ሁለት አመት ከአምስት ወር ቀላል ስራት ተፈርዶበት ያው በተሰውሮ ቆይቶ በፖሊስ የተያዘበት ሁኔታ ነው ያለው በከተማችን አዲስ አበባ አንዳንድ ግለሰቦች ሞተር ብስክሌት በመጠቀም ወንጀል ለመፈጸም እንደሚንቀሳቀሱ ህብረተሰቡ ተገንዝቦ ጥንቃቄ ማድረግ ና ወንጀል ፈጽሞ ከህግ ተጠያቂነት ለማምለጥ የሚሞክሩ ግለሰቦችን ሲመለከት በህግ አግባብ ተገቢው እርምጃ እንዲወሰድባቸው ለሚመለከተው አካል ጥቆማ መስጠት እንደሚኖርበት ሳጅን ኤልያስ ባስተላለፉት መልእክት ጠቅሰዋል ሁሉም ሞተር ሳይክል ያው ወንጀል አይደሉም አንዳንድ ወንጀል ፈጻሚ ሞተሮች አሉ ወንጀል የሚፈጸምባቸው ማህበረሰቡ በወቅቱ የሚያየውን ነገር አያገባኝም ከሚል ይመለከተኛል በሚል ሁሉም ሰው ወንጀል ሲፈጸም ስሌደውን መያዝ ለሚመለከተው አካል የማስረዳት ሁኔታዎች መኖር መቻል አለባቸው በዛ አግባብም ነው ከሁን በፊት የተሰራው ይህም ወንጀል ውጤታማ ሊሆን የቻለው ህብረተሰቡ በሰጠው ጥቆማ ና